በተለያየ ምክንያት ኢንተርኔታችሁ ቀስ እያለ ስፒዱ እየቀነሰ ከተቸገራችሁ ይህንን ቪዲዮ ሙሉ ማየት አለባችሁ። ምክንያቱም ይህን ቪዲዮ ካያችሁ በኋላ ኢንተርኔታችሁ ወደ መጀመሪያው አቋሙ ይመለሳል፣ ይስተካከላል ማለት ነው። ለዚህ ቤተሰብ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ይህን ቤተሰብ ተቀላቀሉ። ምክንያቱም እንደዚህ አይነት በጣም ጠቃሚ የሆኑ ቪዲዮዎችን በየሳምንቱ ወደ እናንተ የምናደርስ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እሺ መጀመሪያ የማሳያችሁ ሴቲንግ ሳምሰንግ ስልክ ላይ ልናገኘው አንችልም። ከሳምሰንግ ስልክ ውጭ የምትጠቀሙ ሰዎች ይህንን ሴቲንግ ታገኙታላችሁ። ከዛ በኋላ ደግሞ ሳምሰንግ ስልክና ኮምፒውተር ላይ እንዴት አድርገን እንደምንሞላ አሳያችኋለሁ። ይህንን መጀመሪያ ለማግኘት ምን እናደርጋለን? ሴቲንግ ውስጥ እንገባለን። ከዛ በኋላ ወደታች እንወርድና መጨረሻ ላይ አባውት ወይንም ሲስተም የሚል እንፈልጋለን። የኔ ሲስተም የሚለው ውስጥ ስለሆነ አባውት ያለው እዛ ውስጥ ገባለሁ። እናንተ ግን አባውት የሚል ካለ እዛ ውስጥ ገባላችሁ ማለት ነው። እዛ ውስጥ ከገባችሁ በኋላ ይሄው እንደዚህ ስታደርጉ ቢውልድ ነምበር የሚል ትፈልጉና ይሄው እዚህ ጋር ቢውልድ ነምበር የሚል 7 ጊዜ ትጫናላችሁ ማለት ነው። ይሄንን ስትጫኑ ስልካችሁ ፓተርን ወይ ፓስወርድ ካለ ይጠይቃችኋል። ከዛ እሱን ታስገቡለታላችሁ። ይሄንን ካረጋችሁ በኋላ ወደ ኋላ ትመለሳላችሁ። ስትመለሱ ዲቨሎፐር ኦፕሽን የሚል እዚህ ጋር ይከፈትላችኋል። ከዚህ በፊት ተከፍቶ ከሆነ ይሄንን ሁሉ ነገር ማድረግ አይጠበቅባችሁም። ቀጥ ብላችሁ መታችሁ ዲቨሎፐር ኦፕሽን ውስጥ ገባላችሁ። ከዛ በኋላ ይሄንን ወደ ላይ በማድረግ አግሬሲቭ ዋላን የሚል ትፈልጋላችሁ። ይኸውላችሁ እዚህ ጋር አግሬሲቭ ዋላን ቱ ሞባይል ሃንድ ኦቨር የሚል አለ። ይሄ ማለት ምን ማለት ነው? ይሄ ኦፕሽን የሚያደርግላችሁ ኢንተርኔት ስሎ የሆነ ወይንም ከዋይፋዩ ራቅ ብላችሁ ትንሽ ኔትወርክ የምታገኙ ከሆነ በቀላሉ ኔትወርኩን አክሰስ ማድረግ እንድችሉና ጥሩ ፍጥነት እንዲኖረው የሚያደርግላችሁ ሴቲንግ ነው። ስለዚህ ይሄኛውን ታበሩታላችሁ። ከዚህ በኋላ ያሉ ሴቲንጎች ግን ከሳምሰንግ ውጭ ያሉ ስልኮችም ላይ ሳምሰንግም ላይ አንድ አይነት ስለሆነ በሳምሰንግ ስልክ አሳያችኋለሁ። ወደዛው እንለፍ። አሁን ደግሞ የማሳያችሁ ሳምሰንግ ስልክ ላይ እንዴት አድርገን ሴቲንጉን ማስተካከል እንደምንችል ነው። ሌላም ስልክ የምትጠቀሙ ከአሁን በኋላ ያለውን እኔ የማደርገውን አንድ በአንድ ማድረግ ብቻ ነው ይጠበቅባችሁ። ይህንን ለማድረግ መጀመሪያ ሴቲንግ እንገባለን። ሴቲንግ ከገባን በኋላ ኮኔክሽን ወይንም ዋይፋይ የምናገኝበት ቦታ እንገባለን። ከዛ በኋላ ዋይፋይ የሚለውን በመንካት እንደዚህ ይመጣልናል። እዚህ ጋር ኮኔክት መሆን አለበት ዋይፋዩ፣ ካልሆነ ደግሞ መጀመሪያ ኮኔክት ማድረግ አለባችሁ። ከዛ በኋላ እዚህ ጋር ሴቲንግ ምልክት አለች። ሴቲንግ ምልክት ግን ካሌለው ጫን ብላችሁ በመቆየት ሞዲፋይ ኔትወርክ የሚል ኦፕሽን ይመጣላችኋል። እሱ ውስጥ ትገባላችሁ ማለት ነው። እሱ ውስጥ ከገባችሁ በኋላ እንደዚህ አይነት ተመሳሳይ ሴቲንግ ይመጣላችኋል። ከዛ እዚህ አድቫንስድ የሚለው ውስጥ እንገባለን። ከዚህ በኋላ እንግዲህ እንደምትመለከቱት ነው የሚመጣው። ይሄ መጀመሪያ ላይ አይፒ ሴቲንግ የሚለው ጋር እንሄድና ዲኤችሲፒ የሚለውን በመንካት ስታቲክ የሚለውን እንመርጣለን። ከዛ በኋላ እንደምትመለከቱት እኔ ከዚህ በፊት ስለሞላሁት መጥቶልኛል። የመጀመሪያው አይፒ አድሬስ የሚለው ጋር 192.168.1.128 አድርጋችሁ ትሞላላችሁ። ከዛ ጌትዌይ የሚለው ራሱ ይመጣላችኋል። ካልመጣ ግን 192.168.1.1 አድርጋችሁ ትሞላላችሁ። ይህንን ካረጋችኋላ ወደ ታች ትወርዳላችሁ። እዚህ ጋር እንደምትመለከቱት ዲኤንኤስ 1 እና ዲኤንኤስ 2 የሚል አለ። ዲኤንኤስ 1 ላይ 8.8 አድርጋችሁ ትሞላላችሁ። ይሄ ማለት የጎግል ዲኤንኤስ ነው። የጎግል ሰርቨር ደግሞ ፈጣን ስለሆነ 8.8 የሚለውን እንጠቀማለን ማለት ነው። 2 ላይ ደግሞ እንመጣና ዲኤንኤስ 2 ላይ ማለት ነው 8.8.4.4 አድርገን እንሞላለን። ይህንን ካረግን በኋላ ማድረግ የሚጠበቅብን ሴቭ ማለት ነው። ከዛ በኋላ ከሌላው ጊዜ በተለየ ኢንተርኔት ስፒድ ይኖረናል ማለት ነው። ይህንን ስላችሁ ቴሌ ከሚሰጣችሁ ኔትወርክ በላይ ለምሳሌ 1 ሜጋባይት ገዝታችሁ ከ1 ሜጋባይት በላይ 2 ሜጋባይት 3 ሜጋባይት ታገኛላችሁ እያልኳችሁ አይደለም። ከቴሌ የገዛችሁት ኢንተርኔት 1 ሜጋባይት ከሆነ ያንን በአግባቡ እንድትጠቀሙበትና ስፒዱን እንድትጠቀሙበት ነው እንጂ ሌላ አዲስ ነገር አይጨምርላችሁም ማለት ነው። ይህንኑ ሴቲንግ እንዴት ደግሞ አድርገን በኮምፒውተራችን እንደምንሞላ አሳያችኋለሁ። አብራችሁን ቆዩ። እንግዲህ በኮምፒውተር ለማስተካከል ሁለት መንገድ መጠቀም ትችላላችሁ። ከዊንዶ 8 በላይ የምትጠቀሙ ሰዎች እዚህ ጋር ሴቲንግ የሚለውን አማራጭ ነክታችሁ በዚህ በኩል መግባት ትችላላችሁ። ዊንዶ 7 ምናምን ደግሞ የምትጠቀሙ ደግሞ ሰዎች ደግሞ ኮንትሮል ፓናል ብላችሁ ሰርች በማድረግ መግባት ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት አብዛኛው ነገር ተመሳሳይ ነው። ምክንያቱም ሴቲንግ ማለት ኮንትሮል ፓናል ማለት ነው። ኮንትሮል ፓናል ደግሞ ማለት ሴቲንግ ማለት ስለሆነ
አንድ አይነት ነገር ነው የምታዩት። ይኸውላችሁ በዊንዶ 10 የምትጠቀሙ ሰዎች ኔትወርክ ኤንድ ኢንተርኔት የሚል እዚህ ጋር ታገኛላችሁ። እሱን ነክታችሁ ትገባላችሁ። በተመሳሳይ ሁኔታ ዊንዶ 7 ደግሞ የምትጠቀም ይሆን ኔትወርክ ኤንድ ኢንተርኔት የሚል እዚህ ጋር አለ፣ ትነካላችሁ። ከዛ እንደዚህ ከመጣ በኋላ እዚህ ጋር ቼንጅ አዳፕተር ኦፕሽን የሚል አለ ለዊንዶ 10። በተመሳሳይ ሁኔታ እዚህ ጋር ብትመጡ በተመሳሳይ ሁኔታ እዚህ ጋር ስትመጡ ኔትወርክ ኤንድ ሼሪንግ የሚለው ውስጥ ከገባን በኋላ ይኸው እዚህ ጋር ቼንጅ አዳፕተር ሴቲንግ የሚል ኦፕሽን ይመጣል። ስለዚህ ሁለቱንም ስነካ ተመሳሳይ አይነት ዊንዶ ነው የከፈቱልኝ። ስለዚህ ሁለቱም መንገዶች መጠቀም ትችላላችሁ የሚመቻችሁን። ከዛ ላይ እዚህ ጋር ይመጣላችሁን ተጭናችሁ ትገባላችሁ። ከዛ ላይ ያው ፕሮፐርቲስ የሚል አለ። እሱን ስከፍቱት እንደዚህ አይነት ዊንዶ ይመጣላችኋል። ከሚመጣላችሁ ዊንዶ ውስጥ ኢንተርኔት ፕሮቶኮል ቨርዥን 4 የሚል አለ። ይኸው እዚህ ጋር የምትመለከቱት እሱን ደብል ታብ አድርገን እንገባለን። ከዛ በኋላ ቅድም አይፒ አድሬስም ቀይረን ነበር፣ እዚህኛው ላይ አንቀይርም። ምክንያቱም የቅድሙን አይፒ አድሬስ እዚህ ጋር ብንሰጠው ጭራሽ ኢንተርኔት ይቋረጣል። ስለዚህ ጀስት እዚህ ታችኛው ላይ እንመጣና ዩዝ ዘ ፎሎዊንግ ዲኤንኤስ ሰርቨር አድሬስ የሚል አለ። እሱ ጋር እንመጣለን። ከዛ እዚህ ጋር ምን እናደርጋለን 8.8 እና 4 8ቶች ማለት ነው። መሀል መሀል ላይ ነጥብ መኖሩን ቼክ አድርጉ። ከታች ደግሞ 8 4 አድርጋችሁ ትሞላላችሁ። ይህንን ካረጋችሁ በኋላ ኦኬ ትሉታላችሁ። ከዛ ኦኬ ብላችሁ ትወጣላችሁ ማለት ነው። ይህንን በማድረግ ኢንተርኔታችንን ከመጀመሪያ የተሻለ ፍጥነት እንዲኖረው ማድረግ እንችላለን ማለት ነው። ይህንን ስላችሁ ቴሌ ከሚሰጠን ኔትወርክ በላይ እናገኛለን እያልኳችሁ አይደለም። ግን 1 ሜጋባይት ገዝታችሁ ሙሉ 1 ሜጋባይቱን አክሰስ ማድረግ አትችሉም። ግን የተወሰነ ፍጥነት መጨመር እንድችሉ ብቻ ነው የሚረዳችሁ። የተለየ ነገር ሌላ አያመጣላችሁም፣ ወይ ደግሞ ከቴሌ ከገዛችሁት ኢንተርኔት በላይ አይጨምርላችሁ። ይህንን አውቃችሁ ሞክሩት። እዚህ ድረስ አብራችሁ ስለቆያችሁ እናመሰግናለን። በሌላ ጊዜ ተመሳሳይ አይነት ኮንቴንቶችን የምትፈልጉ ከሆነ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም ከኮምፒውተርና ከሞባይል ጋር የተገናኙ ጥያቄዎች ካሏችሁ ጠይቁን። ለእናንተ እንዲመቹ አድርገን አዘጋጅተን ወደ እናንተ እናደርሳለን። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው።